እንኳን ደስ አለዎት ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም ፎርምወርክስ የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር። ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለሳይት ጉብኝት በ0987878256 ወይም በ0987878255 እና በ0987878221 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሶስት መረጃዎች መካከል በቀዳሚነት የአሜሪካ ምክር ቤት ቲክቶክን በተመለከተ አዲስ ህግ ማጽደቁ ተሰምቷል። እንደ ከዚህ ቀደሙ ሰፊ የሆነ ድጋፍ አግኝቷል። ይህ አዲሱ ህግም ምንድነው? በዝርዝር እናየዋለን። የኢትዮጵያ መንግስት በሃይማኖት ተቋማት ላይ ያነጣጠረ አዲስ ህግ ሊያጸድቅ እንደሆነ ተሰምቷል። አዲሱ ህግ ለመሆኑ ምን ምን ነገሮችን ይዟል፣ በሃይማኖት ተቋማት ላይም ምን ምን ነገሮችን አስቀመጠ የሚለውን የማስደምጣችሁ ይሆናል። እንደምታስታውሱት ጠቅላይ ሚኒስትሩ ከሃይማኖት ተቋማት ጋር በነበራቸው ጉባኤ ወይም ውይይት በቴሌቪዥን እንደተመለከተው አዲስ ህግ በሃይማኖት ላይ እንደሚወጣ ገልጸው ነበረ። ይህንን ተከትሎ አዲሱ ህግ እየወጣ እንደሆነ ተገልጿል። እንዲሁም ሪፖርተር ጋዜጣ ከቅርብ ምንጮቼ በሚወጣው አዲሱ ህግ ላይ ተካቷል ያላቸውን ጉዳዮች በተመለከተ እያስቀመጠውና የሰጠው መረጃ አለ። መደመጥ ያለበት ወሳኝ መረጃ በመሆኑ አስደምጣቸዋለሁ። በሌላ በኩል የኢራን ጦር ሌሊቱን መግለጫ ሰጥቷል። የኢራን ጦር በኢራን መገናኛ ብዙሃን ሌሊቱን የሰጠው መግለጫ ምን የሚል ነው? ምን ተካቶበታል? በዝርዝር የምናደምጠው ሌላኛው ጉዳይ ነው። እስከ ፍጻሜው ቆዩ፣ ዝርዝሩን አድምጡ፣ ግብዣዬ ነው። ወደ መረጃዎቹ ያለፍኩ፣ አብረን እንከታተለው። በቅድሚያም በበርካታ ሚሊዮን የዓለም ህዝብ ዘንድ ሲጠበቅ የነበረው የአሜሪካ ምክር ቤት የቲክቶክ ላይ ያጸደቀውን ህግ በተመለከተ አዲስ ዜና ተሰምቷል። የአሜሪካ የታችኛው ምክር ቤት ወይም ሀውሱ ቲክቶክን ከአሜሪካ ለማገድ የሚያስችል አዲስ አዋጅ በድጋሚ ማጽደቁ ይፋ ተደረገ። የአሜሪካ ምክር ቤት ከወራት በፊት በዋነኝነት በቻይናው ኩባንያ ባይትዳንስ የሚተዳደረው ቲክቶክ ላይ ያነጣጠረ በውጪ በተለይም ጠላት በተባሉ ሀገራት ባለቤትነት የሚተዳደሩ መተግበሪያዎችን በሚመለከት ባጸደቀው አዋጅ መሰረት ባይትዳንስ ከቻይና ኮሚኒስት ፓርቲ ጋር ጥብቅ ግንኙነት ያለው መሆኑን በመጠቆም መተዳደሪያው ከ170 ሚሊዮን በላይ አሜሪካውያን ተጠቃሚዎቹን የመረጃ ብሔራዊ ደህንነት ስጋት ላይ የሚጥል ነው በሚል ኩባንያው በአፋጣኝ የቲክቶክን ድርሻ ለአሜሪካ እንዲሸጥና ይህን የማያደርግ ከሆነ ደግሞ ፕሌይ ስቶርና አፕል ስቶርን ጨምሮ መተግበሪያውን ከአሜሪካ ሙሉ በሙሉ እንዲታገድና በመላው ዓለምም መቀጠል የሚያስችለው ተጽዕኖ ህልውና ሙሉ በሙሉ እንዲሟጠጥ የሚያደርግ ህግ በማጽደቅ ወደ ሴኔቱ መላኩ የሚታወቅ ሲሆን በሴኔቱ በተለይም በንግድ ኮሚቴው በኩል የተነሱ ጥያቄዎች በስፋት መኖራቸውን ተከትሎ ሴኔቱ እንደተጠበቀው በቲክቶክ ላይ የተጣለውን አዋጅ በአፋጣኝ ውሳኔ አለመስጠቱን ተከትሎ ከዚህ ቀደም በቲክቶክ ላይ በፍጥነት አዋጁን ያጸደቀው የታችኛው የአሜሪካ ምክር ቤት
435 አባላት ያሉት ሃውሱም በድጋሚ በቲክቶክ ላይ ያነጣጠረ አዲስ አዋጅ በማጽደቅ ወደ ሴኔት መላኩን አሶሺየትድ ፕሬስ ዘግቧል። በምክር ቤቱ አባላት በኩል ቲክቶክ ከአሜሪካን ተጠቃሚዎቹ መረጃን በማሰባሰብ ለጠላት አሳልፎ ከመስጠት ባሻገር ሌሎች የውጪ ጠላቶቻችን ተመሳሳይ አማራጮች እንዲጠቀሙ መንገድ የከፈተ ነው ሲሉ ረቂቅ ህጉም የአሜሪካ ጠላቶች የአሜሪካንን መረጃ የመሰብሰብና የመጠቀም አቅም እንዳይኖራቸው የታሰበው ይህ ህግ እንደከዚህ ቀደሙ በከፍተኛ ድምጽ ልዩነት ማምጣቱ የተነገረ ሲሆን የአሜሪካ የታችኛው ምክር ቤት ሃውሱ ካሉት 435 አባላት መካከልም 360 የሚሆኑት በከፍተኛ ድምጽ እንዲጸድቅ ይህንን አዲስ ህግ የደገፉት ሲሆን በአንጻሩ ደግሞ 58 የሚሆኑ የምክር ቤት አባላትም የተቃውሞ ድምጻቸውን አሰምተዋል። በዚህም በከፍተኛ ልዩነት መጽደቁን ምክር ቤቱ ይፋ አድርጓል። ይህም በትናንትናው ዕለት ምሽት በሃውሱ የጸደቀው ውሳኔ በአፋጣኝ ወደ ሴኔቱ የተላከ ሲሆን በአጠሩ ቀናቶችም ሴኔቱ ያጸድቀዋል ተብሎ እንደሚጠበቅ ተነግሯል። ከዚህ ቀደም በምክር ቤቱ ጸድቆ የነበረው ሴኔቱ ውሳኔ እንዲሰጥበት ጥያቄ ሲቀርብበት የነበረው አዋጅ የተለያዩ አስተያየቶች ሲሰጡበት መቆየቱን የጠቆመው ዘገባው የቀድሞ ትዊተር ወይም ኤክስ ባለቤት ኤለን መስክም ቲክቶክ ከአሜሪካ ሊታገድ አይገባም ሲል ምንም እንኳን የቲክቶክ መታገድ እንደ ማህበራዊ ሚዲያ ለኤክስም ጥቅም የሚኖረው ቢሆንም እንኳን ውሳኔው ሀሳብን በነጻነት የመግለጽ መብትን የሚነፍግ በመሆኑ ውሳኔው ከአሜሪካ ዋና መርሆች ጋር የሚጣረስ እሱንም እንደማይደግፈው ገልጾ የተቃወመ ቢሆንም ነገር ግን አዋጁ በሴኔቱ ተቀባይነትን አግኝቶ የሚጸድቅ ከሆነ ቲክቶክ አሜሪካዊ ገዢ ለማግኘት ድርሻውንም ለመሸጥ ለሶስት ወራት የመራዘም እድል የሚኖረው የዘጠኝ ወር ጊዜ እንደሚኖረው መገለጹም ተጠቁሟል። በአዲሱ በጸደቀው ህግ ከዚህ ቀደም ጸድቆ በነበረው ህግ ላይ የነበረው በስድስት ወር ውስጥ ቲክቶክ እንዲሸጥ የሚያስገድደው ህግ አሁን ወደ ዘጠኝ ወር የተላለፈ ሲሆን የህጉ የመጨረሻ ፈራሚ የሆኑት ፕሬዚደንት ጆ ባይደንም ይህ ጊዜ በጣም እንዲያጠርና ወደ ሶስት ወር እንዲቀነስም ይፈልጋሉ። በሴኔቱ ከጸደቀ በኋላ እንደሚፈርሙበት 100% ማረጋገጫ የሰጡት ጆ ባይደን ይህ ጊዜ ግን እስከ ዘጠኝ ወር መገፋት የለበትም፣ ቢያንስ አጥሮም ሶስት ወር ብቻ መሆን አለበት። በሶስት ወር ውስጥ ቲክቶክ የማይሸጥ ከሆነ ልንዘጋው ይገባል ሲሉ ድምጻቸውን አሰምተዋል። አሁን በቲክቶክ ላይ የጸደቀው ህግ ከታይዋን ከእስራኤልና ከዩክሬን እርዳታ ጋር የተገናኘ በመሆኑ በፍጥነት እንደሚጸድቅ በሴኔቱ ይጠበቃል። በሌላ ዜና የመንግስትና የሃይማኖት ተቋማትን ግንኙነት በሚመለከት በግልጽ የሚደነግግ ረቂቅ አዋጅ ወይም አዲስ ህግ መዘጋጀቱ ተሰማ። መንግስትና ሃይማኖት አንዱ በአንዳቸው ተግባርና እንቅስቃሴ ውስጥ ጣልቃ አይገቡም የሚለውን ህገ መንግስታዊ ድንጋጌ መሰረት በማድረግ መንግስት ከሃይማኖት ተቋማት ጋር ያለውን ግንኙነት በግልጽ የሚደነግግ ረቂቅ አዋጅ መዘጋጀቱ ተገልጿል። በሰላም ሚኒስቴር የሃይማኖት ጉዳዮች ዴስክ ተጠባባቂ ኃላፊ የሆኑት አቶ ሀለፎም አባይነን በህገ መንግስቱ ውስጥ ያለውን ድንጋጌ ሃይማኖትና መንግስት አይደራረሱም ማለት እንዳልሆነና በጋራ የሚሰሩባቸው ጉዳዮች መኖራቸውን ለሪፖርተር ጋዜጣ ተናግረዋል። ሆኖም ግን በህገ መንግስቱ ያለውን ድንጋጌ ጥልቅ መርሆችን የያዘ በመሆኑ ይህንን ህግን ለማብራራትም በማስፈለጉ ረቂቅ አዋጁ መዘጋጀቱን ገልጸዋል። ባለድርሻ አካላት የተሳተፉባቸው ሶስት ጥናቶች ተካሂደው ረቂቅ አዋጁ ተዘጋጅቶ ከተወሰኑ ቤተ እምነቶች ጋርም ውይይት ተጀምሯል ብለዋል። በረቂቅ አዋጅ ውስጥም በተካተቱ ዝርዝር ጉዳዮች ምንድናቸው ተብሎ ለቀረበላቸው ጥያቄ ወደፊት ይፋ ሲደረግ ይገለጻል የሚል ምላሽ ለሪፖርተር ጋዜጣ ተናግረዋል። የህገ መንግስቱ አንቀጽ 11 ንዑስ አንቀጽ 3 መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም ሲል ይደነግጋል። በሌላ በኩል የህገ መንግስቱ አንቀጽ 27 ንዑስ አንቀጽ 5 ሃይማኖትና እምነትን የመግለጽ መብት በህግ ሊገደብ እንደሚችል ይደነግጋል። በዚሁ አንቀጽ ላይም መሰረት ሃይማኖትና እምነት የመግለጽ መብት ላይ ገደብ ሊጥል እንደሚችልና ይህንንም የሚያደርገው የህዝብን ደህንነት፣ ሰላምና ጤና፣ ትምህርት፣ የሞራል
የፌዴራል ሁኔታ የሌሎችም ዜጎችን መሰረታዊ መብትና ነጻነትን እንዲሁም መንግስት ከሃይማኖት ነጻ መሆኑን ለማረጋገጥ ብቻ እንደሚሆንም ይደነግጋል። እንደ ሪፖርተር ጋዜጣ ዘገባ ከአንድ ወር በፊት ከተለያዩ ማህበረሰብ ክፍሎችና ከተለያዩ ሃይማኖት ተወካዮች ጋር በተናጠል ውይይት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶችና ከእስልምና ሃይማኖት አባቶች ጋር ባደረጓቸው ውይይቶች መንግስት በቅርቡ ሃይማኖትን በተመለከተ ህግ እንደሚያወጣ መናገራቸው ይታወሳል። ሪፖርተር ጋዜጣ ለጉዳዩ ቅርበት አላቸው ካለም አንድ ምንጭ አገኘሁት እንዳለውና እንደዘገበው መረጃ ከሆነ በቅርብ ወራት ውስጥም ይወጣል ተብሎ የሚጠበቀው ይሄው በሃይማኖት ተቋማት ላይ የሚወጣው አዲስ ህግ በሃይማኖት ተቋማት ድርጊትና እንቅስቃሴ እንዲሁም የሃይማኖት ተቋማት የሚገኙበት ቅጥር ግቢ ውስጥም የህዝብን ደህንነት፣ ሰላምና ሞራልን ሁኔታና እንዲሁም የትምህርት ስርዓቱን የሚያውኩ ተግባራትን ለመከላከል በሃይማኖት ተቋማቱ ላይ ገደብ የሚጥሉ ድንጋጌዎችን ይይዛልም ብሏል። በዋናነት የሃይማኖት ተቋማት ቅጥር ግቢ ውስጥ የጦር መሳሪያ ወይም መሰል ያልተፈቀዱ ጉዳት የሚያደርሱ ቁሶችን ይዞ መግባትና መሸሸግን እንደሚከለክል አዲሱ ህግ ማስቀመጡን ሪፖርተር ጋዜጣ ከቅርብ ምንጮች አረጋግጫለሁ ብሏል። በሃይማኖት ተቋማት የተመሰረቱ ትምህርት ቤቶች የሀገሪቱን የትምህርት ስርዓት ማክበር እንዳለባቸው፣ በትምህርት ተቋማት ውስጥም ሃይማኖትን የመግለጽ መብትና የሃይማኖት መገለጫ አልባሳትን አጠቃቀም ላይ ገደብ የሚጥል ድንጋጌ እንደሚይዝም ተነግሯል። ከዚሁ ጋር በተገናኘም የሃይማኖት ተቋማት ሃይማኖታዊ ተግባራትና አስተምህሮች የፖለቲካ ግጭት መንስኤ እንዳይሆኑም፣ የሌሎች ዜጎችንም መሰረታዊ መብትና መሰረታዊ ነጻነቶችን እንዳይጋፉ ወይም እንዳያውኩ ለማድረግ እምነትን የመግለጽ መብት ላይ ገደብ የሚጥል ድንጋጌ እንደሚኖሩት ነው ምንጩ በስፋት ለሪፖርተር ጋዜጣ አዲሱን ህግ አስመልክተው እንዳብራሩ ሪፖርተር ጋዜጣ ዛሬ ማለዳውን ባወጣው እትሙ ያስነበበው። በሌላ ዜና ከትናንት በስቲያ ከእስራኤል እንደተቃጣ የተገለጸውን የአየር ጥቃት መከላከል መቻሉን የገለጸው የኢራን ጦር ተጨማሪ ጥቃት ሊመጣ እንደሚችል መረጃ መገኘቱን ተከትሎ የኢራን ጦር በተጠንቀቅ ላይ መቆሙን አስታወቀ። የኢራን እስላማዊ አብዮታዊ ዘብ ምክትል አዛዥ የሆኑት ብርጋዴር ጀነራል አልፋዳሺ እንደገለጹት የኢራን ጦር ለማንኛውም የጠላት እርምጃ ፈጣንና መብረቃዊ ምላሽ ለመስጠት ዝግጁ መሆኑን ያስታወቁ ሲሆን በኢራን ወታደራዊ አቅም ላይ ትልልቅ እድገቶች መኖራቸውን በመጥቀስ በቅርቡ ኢራን በእስራኤል ላይ የፈጸመችው የአየር ጥቃትም ይህንን ኃይሏን በጨረፍታ ለዓለም ያሳየ መሆኑን ከመሆኑም ባለፈ በእስራኤልና አሜሪካ የነበራቸውን መረጋጋትና በራስ መተማመንም በማወክ ረገድ ተስፋ ሰጪ እንደነበር መግለጻቸውን የዘገበው ቴህራን ታይምስ ተስፋ ሰጪ ነው ካሉት ጥቃት በኋላ የኢራን እንቅስቃሴ በቀጠናው የአሜሪካና የእስራኤልን የበላይነት ፍላጎት ላይ ጥላ ያጠላ እንደሆነ በመጠቆም በዚህም በጋዛ፣ የመን፣ ሊባኖስ፣ ፍልስጤም፣ ኢራቅና ለተመሳሳይ ዓላማ እየተዋጉ የሚገኙ ኃይሎችን በሙሉ አመስግነው በአስቸኳይ ከፊልስጤማውያን ጎን ልንቆም ይገባልም ብለዋል። ለአሜሪካውያንና ለእስራኤላውያን በአካባቢው ታይቶ በማይታወቅ ሁኔታ ወረራ ከፈጸሙ በኋላም ተገቢው ተጠያቂነት ሳይኖር የመቅረቱ ነገር ያለፈበት ጉዳይ ነው ከእንግዲህ ያሉ ሲሆን ኢራን ሊከሰቱ የሚችሉ ስጋቶችን ለመከላከልና እስራኤል ለምትወስዳቸው የተሳሳተ እርምጃ አፋጣኝ ምላሽ ለመስጠት የኢራን ጦር ከዚህ ቀደም ከነበረው ዝግጅት በእጥፉ ዝግጁ መሆኑን ጠቅሰው ጦራችን የኢራንን ድንበርና ግዛት ለመጠበቅ በተጠንቀቅ ይገኛል ማለታቸውን የጠቀሰው ዘገባው ምንም እንኳን ኢራን በደማስቆ በሚገኘው ኤምባሲዋ ላይ ለደረሰው ጥቃት በእስራኤል ላይ የአጸፋ ጥቃት ካደረሰች በኋላ እስራኤል የበቀል እርምጃ እንዳትወስድና ከወሰደች ደግሞ የከፋ አጸፋ ምላሽ እንደምትሰጥ አስጠንቅቃ የነበረ ቢሆንም እስራኤል ከጥቂት ቀናት በፊት በኢራን አየር ላይ የሶስት ሰው አልባ በራሪ አውሮፕላን ወይም ድሮኖችን ጥቃት ብትፈጽምም ኢራን ከእስራኤል ጋር ቀጥተኛ ግጭት ውስጥ ለመግባትም ሆነ የበቀል እርምጃ ለመውሰድ ፍላጎት እንደሌላት ማስታወቋ መጠቆሙ አይዘነጋም። እኚሁ ለቴህራን ታይምስ ማብራሪያ የሰጡት ጀነራል ሲናገሩ እስራኤል ባሳለፍነው ጊዜ የፈጸመችው ሶስት የሰው አልባ በራሪ አውሮፕላን ወይም ድሮን ጉዳይ ምንም እዚህ ግባ የማይባልና ከህፃናት ልጆች ጨዋታ ተለይቶ የማይታይ ነው። ተኮስኩ ለማለት ካልሆነ በስተቀር እሱም ከእስራኤል ለመተኮስ
መተኮሳቸው እስካሁን ማረጋገጫ አላገኘንም። የውስጥ ጥቃት ሊሆን እንደሚችል አውቀን ምርመራ እያደረግን ነው ብለዋል። ክብራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው አልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸርን ቆይ።